Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ጎመን በስጋ ነው። እንዴት እንደሚሰራ እንዴት እንደሆነ አብረን እናያለን። ሁላችንም የየራሳችን ስታይል የየራሳችን ቤት ውስጥ ያለን ሙያ አለን። እኔም ራሴ ነው የምሰራላችሁ። ምን እንደሚያስፈልጉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ጎመን አለኝ። ጎመናችሁን ብዙ ጊዜ በደንብ አድርጋችሁ እጠቡ። በቀዝቃዛው አሸዋ ይኖረዋል፣ አፈር ይኖረዋል፣ አንዳንድ ነገሮችም ስለሚኖሩ ጎመናችሁን መጀመሪያ በደንብ ጠው። እዚህ ጋር ስጋ ላይ ስጋውን በቀጫጭኑ አርጌ ነው የከተፍኩትኝ። ሲከተፍም ቀጫጭን ከሆነ ስትሰሩትም በቀላሉ ይበስላል ማለት ነው። እዚህ ጋር ቅቤ ያስፈልገናል፣ ነጭ ሽንኩርት ግድ ነው። እዚህ ጋር ደግሞ ምን ያስፈልገናል? ሽንኩርት ያስፈልገናል፣ ጨው ያስፈልገናል። እነዚህ ናቸው። ዘይት ያስፈልገናል። ወደ አሰራሩ እንሄዳለን። በጣም ቀላል ስራ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ወይም ድስት ዳላችሁ። ከዛ መጀመሪያ ምንድነው የምታደርጉት? ዘይታችሁን ታገሉታላችሁ። መጀመሪያ ስጋችንን ነው የምንጠብሰው። ስጋችን በደንብ መጠበስ አለበት ማለት ነው። ስጋችንን በዘይት በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ስጋዬ የተጠበሰ ቢደርሰው ምን እንጨምራለን? ሽንኩርታችንን አብረን እንጠብሳለን። ከዛ ነጭ ሽንኩርት እንጨምራለን። ሽንኩርታችንን ስጋችንን በደንብ አድርገን እንጠብሳለን። ቀጣዩ አብረን እናያለን ማለት ነው። አያችሁ አሁን ከስጋው ጋር ከነጭ ሽንኩርት ጋር ይጠበሳል። ቀጣዩን አብረን እናያለን። እሺ ይኸውላችሁ እንደዚህ እየተጠበሰ እዚህ ጋር ደርሷል። ምን እንጨምራለን መሰላችሁ? አሁን ጎመናችንን እንጨምራለን። ጎመናችን በደንብ ታጥቧል። በደንብ አድርጋችሁ ጠቡ። ጎመናችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። ጎመኔን ሁሉ ጊዜ አልከትፈውም፣ እንደዚህ አድርጌ ነው የምጨምረው። ከስጋው ጋር ጠቅልል ብሎ ይበስላል ማለት ነው። ጎመኔን አበስላለሁ። ከዛ ምን እናደርጋለን? ክዳን ያስፈልገናል። 5-6 ደቂቃ ክዳንን ከድነውና አፈን እናደርገዋለን። ከዛ ጥብስ ይላል። በመሃል እየነካችሁ እሺ ይኸውላችሁ እንደነገርኳችሁ ስጋውን በስሏል ማለት ነው። እየተጠበሰ ይሄው ጎመኑ ሙትት ይላል። ጎመን እንደዚህ ነው የሚሞተው፣ ሁላችንም እናውቃለን። ከዛ ምን እንጨምራለን? ጨው እንጨምራለን። ጨዋችንን እንደዚህ በደንብ አድርገን እናዋሃዳለን። ዋው ሽታው ደስ ይላል። ከፈለጋችሁ እናንተ ቅቤ መጨመር ትችላላችሁ። ቅቤ ጨምራለሁ ትንሽዬ። ከዛ ይሄንን በደንብ አድርገን እንጠብሳለን። ቅቤውና ጨው እንዲዋሃድ ለደቂቃ እሳት እናስመታዋለን። ከዛ በኋላ በጠረጴዛ ዙሪያ እንገናኛለን ማለት ነው። እኔ አብቁሎለታል። እናንተ ጨዋችሁን ይዩ፣ ቅቤያችሁን ይዩ። ከሁለት ደቂቃ በኋላ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ጎመን በስጋ ይሄን ይመስል ነበር። በጣም ቀላል ሲምፕል ነው። እናንተ ግን ከፈለጋችሁ እንደኛ ስታይል መስራት ትችላላችሁ። ልክ እንደ ኢትዮጵያ ሽንኩርት አቅሏላችሁ፣ ሽንኩርት አብስታችሁ ጎመን አብስታችሁ መስራት ትችላላችሁ። እኔ ቀላልና ሲምፕል ነው የሰራውላችሁ። የፈለጋችሁትን መርጣችሁ መስራት ትችላላችሁ። ብዙዎቻችሁ ሲምፕል ቀላል ስላላችሁ ነው። በፈለጋችሁት በዳቦ ከፈለጋችሁ በሩዝ በፈለጋችሁት መመገብ ትችላላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። ስጋ በጎመን ቀላልና ሲምፕል የሆነ ስራ ነው የሰራውላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ቻው።